حسن البصري رضي الله عنه عند سومته ጠየቋቸው ስለዚህ ይንገሩኝ አላቸው ما أصف لك هذه الدار أولها بكاء وأوسطها أنا حلالها حساب وحرامها إقابة يعني من بيان እንገረኝ ዝችን ሀገር ዱንያ ማለት መጀመሪያው ለቅሶ ነው ማከለኛው አድካም ነው መጨረሻው ጥፋት ነው ሐላል ብትሰራ ሂሳብ ነው حرام بالسرا قطعت ነው ምን አለ ነግረሃለው ነበር ያሉት ረህመቱላህ አለይ እቺናት ዱንያ እነን ከአኺራ ህይወት ጋር የምታወዳድሩት ከነዚህ ጉዳዮች ጋር አስቀምጣችሁ እስልምናን የምታቀርቡት ነው ይላል አላህ Subhanahu Wa Ta'ala ይህ ከሆነ ተተረበሱ ይላል አላህ Subhanahu Wa Ta'ala ይሄን ምርጫ አርጋችሁ የተሻለ አርጋችሁ ይዛችሁት ከሆነ ተጠቀሙ ይላል አላህ የአላህ ውሳኔ እስኪመጣ የተሰጣችሁ አጭር እድሜ እስኪጠናቀቅ ድረስ አላህ ጋር እስክትቀርቡና እስክትገናኙ ድረስ እነዚህና መሰል ቁርአን አያቶች በተለያዩ ቦታዎች ላይ አላህ Subhanahu Wa Ta'ala ባሮቹን ይጠይቃል በጥያቄ መልክ ያቀርባል በእናንተ ልብ ውስጥ ቦታ ያለው ነገር ምንድነው ይያለ ያቀርባል ምንድነው ግምት የምትሰጡት ለምንድነው ቦታ የምትሰጡት ሁሉም ሰው ከምንም ነገር በላይ ለእስልምና ቦታ ለእስልምና ክብር ለእስልምና ደረጃ እስልምናን ከምንም ነገር በላይ እንዲያስቀድም ነው አላህ ቁርአን ላይ ያቀረበ ያለው በእኛ ልብ ውስጥ ምንድነው ቦታ የተሰጠው በእኛ ልብ ውስጥ ምንድነው ቦታ ያለው ወለታውንም ዱንያ ልባችን ውስጥ ያለው ወለት እነዚህ ተራ ነገሮች ናቸው የኛ ልብ የሞሉትና ወይም ደግሞ የተቀመጡት እነዚህ ነገሮች ልናስባቸው ግድ ነው ከዚህ አንፃር ነው እንግዲህ ሐያታችን ከምንም ነገር በላይ ቅድሚያ ሊሰጠው ከምንም ነገር በላይ ቦታ ሊሰጠው የሚገባው እስላም ከህይወታችን በላይ ውድ ነው ለዚህ ነው ረሱሉል አሚን ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም በተለያዩ ሰሃባዎቻቸው ጋር ባደረጓቸው ገድሎችና ትግሎች ሰሃባዎቻቸውን የሚያነሳሱበት ልዩ መፈክር ነበራቸው ልዩ ሆነ መለያ ለሰዎቹ እንደ ታፔላ ሆኖ የሚወጣ የሰዎች ሞራል የሚቀሰቅስ የሰሃባዎችን ልብ የሚያነሳሳ ነበር አንዱ ማዕረካ ላይ ነብዩ እንደመፈክር ከመረጡት ምን ነበር ዲኑክ ለህመከ ወደሙክ እስልምና ከደምህና ከስጋህ ውድ ነው የሚል መፈክር ነበር ይሄ ዲንህ ከዚህ ካጥንትህ ውድ ነው ከደምህ ውድ ነው ከስጋህ ውድ ነው ከምንም ነገር በላይ ውድ እንደሆነ እንድታስበው ሰሃባዎች አይሳሱለትም ነበር ያን መፈክር እየተመለከቱ ያን የነብዩ ቃል እያዩ ሻዓራቸው አድርገው ከምንም ነገር በላይ ውድ አድርገው የሚጓዙት ምን ነበር እስልምናቸው ነበር ለህይወታቸው አይሳሱም ለገንዘባቸው አይሳሱም ለሁሉ ነገራቸው አይሳሱም በእስልምና የመጣው ነገር ሁሉ ከባድ ነው ነብያችን ሰለላሁ ዐለይሂ ወሰለም ጦርነት ላይ የተከሰተው ነገር ታውቃላችሁ ብዙ ሰሃባዎች ያለቁበት ትልልቅ የሆኑ እስልምና ምርጥና ብርቅዬ ልጆች የተሰውበት እና ሐምዛ ኢብኑ አቡ ጣሊብ እና አብዱላህ ኢብኑ ሐራም እና ሙስዓድ ኢብኑ ዑመር የመሳሰሉ ትልልቅ ሰዎች ሐያታቸውን ለእስላም ያስቀደሙበትና ከምንም ነገር በላይ መስዋዕትነት የተከፈለበት ብዙ መከራ የታየበት የነብዩ ሰለላሁ ዐለይሂ ወሰለም ለሐያት ለአደጋ የተጋለጠበት ወቅት ነበር የሁድ ማዕረከተ ለሁድ በጣም ከባድ ፈተና የታለፈበት ነበር የነብዩ ሩባኢያ ተሰብሯል የነብዩ ጥርሳቸው ተጎድቷል የተለያየ አደጋ ደርሶባቸዋል ፊታቸው በጦር መከላከያ ተበስቷል ጉድጓድ ውስጥ ወድቀዋል ይሄ ሁሉ ፈተና ሁሉ መከራ አልፏል በዚህ ጊዜ ምንድን ነበር የተወራው ሸይጣን ያስወራው ወሬ ወይም ደግሞ ነፃ ያደረገው خبر ነበር ያን خبر ምን ነበር ነብዩ ሙተዋል የሚል ነበር ነብዩ ሙተዋል የሚል ቃል ተሰማ የነብዩ ሞት በሰሃባዎች ልብ ውስጥ የሚፈጥረው ከባድ ክፍተት እንዳለ ይታወቃል ለነብያቸው ያላቸው ክብር ቦታ ደረጃ እንዲህ የሚጠቀስ የሚገለጽ ስላልነበር ሰሃባዎች ተደናገጡ ሰሃባዎች የሚገቡበትን አጡ ጨነቃቸው ሁሉም ሰው ፈራ ነብዩ ሙተዋል እየተባለ ሲወራ ግማሹ ጦርነቱን ጥሎ የተቀመጠ እንዳለ ይታወሳል ግማሹ ጦርን ትቶ ቁጭ ብሎ የሚያለቅስ ሰው ነበር በዚህ ሰዓት ነበር አነስ ኢብኑ ነድር የተባለ ወጣት ሰሃቢ እና አብዱላህ ኢብኑ መስዑድን የመሳሰሉ ትልልቅ ሰሃባዎች ሰይፋቸውን ጥሎ መሬት ላይ ተቀምጠው ሲያለቅሱ አይቷቸው ማዕጀለሰኩም ያ አብዱላህ ምንድነው ያስቀመጣችሁ ሲላቸው ማተ ረሱላህ ነብዩ ሞቱ ምን እንደምናደርግ ግራ ገባን ሲሉት ምን ነበር መርሱ አነስ ኢብኑ ነድር ረዲየላሁ ቆሙ ሞቱ አላ ማ ማተ ቢህ ረሱላህ ነብዩ ሞቱ ተብሎ መቀመጥ ነው ነብዩ ለሞቱበት መንገድ መሞት ነው አላቸው ረዲየላሁ ዐንሁ ነብዩ ለሞቱበት ሞታል እንጂ ነብዩ ሞቱ ተብሎ ይቀመጣል ይሄ አይደለም ያስተማሩ ረሱል ሰለላሁ ይሄን መስመር ነው ይዘው የተጓዙት ይሄን መንገድ ነው ይዘው ሄዱትና ነብዩ ሞቱ ተብሎ ሲወራ ሰለላሁ ዐለይሂ ወሰለም ሰሃባዎች በተደናገጡበት ተጨባጭ ላይ አቡ ሱፊያን ረዲየላሁ ዐንሁ እስልምናን አልተቀበለም የነብዩ ሞት እውነት መሆኑንና ለመሆኑን ለማረጋገጥ ጥያቄ ነበር የጠየቀው አማቲኩ መሐመድ በማዕከላችሁ መሐመድ አለ በህይወት ይገኛል ብሎ ጥያቄ ጠየቀ ምላሽ አልነበረም አማኩም አቡበክር በማዕከላችሁ አቡበክር ይገኛል መልስ የለም አማኩም ዑመር እስከ ማዕከላችሁ አለ ሶስቱንም በእስልምና ላይ ቦታ ያላቸው ሰው ይሞራሉ ብሎ የሚያስባቸው ሰዎች ጠየቀ ምላሽ አልነበረም የዚህ ሰዓት ላይ
ሁሉም አልቀዋል ማለት ነው ብሎ ተደስቶ ለምን ዑዛ ወላ ዑዛ ለኩም ብሎ ተናገረ እኛ መጠጊያችን ታቦት ረዳን ጣዖታችን አገዘን እናንተ አጋዥ ረዳት የላችሁም ሲል ነብዩ ስማቸው ሲጠራ መልስ ለመስጠት አልተነሱም አቡበከር ዑመርም ምላሽ ለመስጠት አልተንቀሳቀሱም የአላህ ክብር ሲነካ ግን ምን አሉ የእስልምና ሐቅ ሲደፈር ተውሂድ ሲነካ ግን ነብዩ ዝም አላሉ ሰለላሁ ዐለይሂ ወሰለም አና ተጂቡ ለሁ መልስ የሚሰጠው የለም ከመካከላቸው አሉ ረሱላህ ሰለላሁ ዐለይሂ ወሰለም ምን እንደው አላህ አንተ የአላህ መልእክተኛ ሲሏቸው ቁሉ ለሁ አላሁ መውላና ወላ መውላ ለኩም አሉ ረሱላህ እኛ አላህ ወልያችን ወዳጃችን ነው ወልይ የላችሁም በሉት አሉ ረሱላህ ሰለላሁ ዐለይሂ ወሰለም ያ መሐመድ الحرب سجال ጦርነት ድል ነው በድር ላይ አሸነፍከን እሁድ ላይ አሸነፍከን ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም መልሳቸው ምን ነበር قولوا له يعني لسنا سويا قتلانا في الجنه وقتلاكم في النار እኩል አይደለንም በሉት የእናንተ የሞቱት ጀሃነም ናቸው የኛ የሞቱት ጀነት ናቸው ሙተንም አሸነፋችኋል አሉ አሸነፈናል አሉ ረሱላህ ሁልጊዜ የሚያለው ስሜት ይሄ መንፈስ ነው እስላም ሲነካ ምንም ነገር ነብዩ ሰለላሁ ዐለይሂ ወሰለም የግል ጉዳይ ያሳስቧቸው ሰሃባቱል ኪራም የግል ጉዳይ ያስጨንቋቸው ሐያታቸው በሚመጣው ነገር ተረብሾ ያውቁ ሁልጊዜ የሚጨነቁት በምንድነው እስላም ሲነካ ነው እስልምና ከሐያት በላይ ነው እስልምና ከምንም ነገሮች ጉዳዮች ሁሉ ቅድሚያ የሚሰጠው ነውና ለዛ ነበር ሁሉንም ነገር አልጋሊ ወረኺስ ወዱንም ርካሹንም የሚያወጡት ያላቸው ነገር ሁሉ የሚሰጡት ለሰይድና ኢብራሂም አለይሂ ሰላም የከፈሉት መስዋዕትነት ወጣት ፈተን ይقال له ኢብራሂም የሚባል ወጣት ይያለ ነው ቁርአኑ የገለጻቸው አንደር ኤጅ ሆኑ 18 ዓመት ያልሞላቸው ዓለም በከፈረበት የሰው ዘር ሁሉ እምነቱን በለቀቀበት አላህን የሚገዛ አንድ ሰው አልነበረበት ብቸኛ አማኝ እሳቸው ነበሩ አላህ ስራቸው እንደላቸው ከባድ ነው አስቡት ዛሬ ሁሉ አማኝ ይሄን መስጊድ የሞላው ሰው ብቻ ታሪክ መለወጥ ይችላል አይደለም አገሪቱ ላይ አይደለም ከተማው ላይ ይሄን ያክል ቁጥር ያለው ኡሉፍ መላይን የሚቆጠር ሙስሊም يعني حقيقه عظيمه ያለው በእخلاص የተነሳ ጠንካራ ትውልድ ካለ ሰው አላህን ይዞ ሰው ተውሂድን ይዞ ሰው አላህን ተፈርቶ ማን ነው ሊጎዳው የሚችለው ማን ነው ሊያስፈራው የሚችለው ማንንም የለም والله اخوه الايمان እኛ ይሄ ዲን ከምንም ነገራችን በላይ መሆን ከቻለ ከኛ ጋር ነው ሁሉ ነገር ያለው አሁንም ግን ልባችን ውስጥ ሌላ ነገር ከገባ ነው መጠጊያችን አላህ ሲሆን መመኪያችን አላህ ሲሆን አስተውሱት ነብዩላህ ዩኑስ في بطن حوت ገብተው حسبي الله ونعم الوكيل ነው ያሉት ሰይድና ሙሳ ቆማቸውን ከፍርዓን ሲያወጡ حسبي الله ونعم الوكيل ነው ያሉት የነብዩ ሰለላሁ ዐለይሂ ወሰለም እና ባለደረቦቻቸው ሰው ሲሰባሰብ ቁጥሩ ሲሰፋ ኃይሉ ሲደረጅ حسبنا الله ونعم الوكيل ነው መልእክታቸው አላህ ለተጠጋ አይከስርም ከስሮም አያውቅም በታሪክ አጋጣሚ እስልምናን የመረጠ ተዋርዶ አያውቅም ሰው ኩፍርን ይዞ የበላይ ሆኖ ይኖራል እንኳን እስላምን ይዞ እንኳን አላህን ተጠግቶና ምን ጊዜም በእኛ ሐያት ውስጥ ውድ ነገር ምን ሊሆን ይገባል እስላም የሰይድና ኢብራሂም አስተምሮት ነው ይሄ አላህ ለማንዘል በሽሪ የሰው ልጅ ምሳሌ አድርጎ ቁርአን ላይ ካቀረባቸው ለኡመት መሐመድ ታላቅ ምሳሌ ሆነዋል ተብሎ ከተገለጹት መሰሎች ወይ ምሳሌዎች ውስጥ ሰይድና ኢብራሂም የመጀመሪያውና ትልቁ ናቸው እድሜያቸው ከ18 ዓመት በታች ሆነ ወጣት ዓለም በካደበት ሰው ሁሉ በከፈረበት ጊዜ ብቸኛ አማኝ ሆኖ እርግጠኛ ሆኖ ሲኖር አስቡት ኢኹተ ኢማን ያለ ምንም ፍርሃት ያለ ምንም ጭንቀት يعني እንዴት ብለህ ነው የምትፈራው እስላምን ይዘህ እንዴት ብለህ ነው የምትጨነቀው እስላምን ይዘህ ለየትኛው ሐያት ግልጽ ነገር አለ መሞት ካለብህ يعني መሳሪያ መነሳት አያስፈልገውም ትንኝ ትበቃለች አንተ ይታወቃል አጀልህ ከተወሰነልህ ሰው መሞት ካለበት አይቀርም ሰይድና አሊ ኢብኑ አቡ ጣሊብ የሚናገሩት ነገር አለ መታአሽሩ من الموت ይላሉ መቼ ነው ከሞት ማፈገፍገው ምሸሸ ይላሉ والله ለመሞት የምችልበት ነገር ምክንያቶች አሉ ይላሉ አላህ ያደረጋቸው ቀደር ከተወሰነብኝ ሞት አለ ተብሎ ከተወሰነብኝ ብሸሽ አላመልጠውም ይላሉ ካልተወሰነ ደግሞ መሸሻ ያስፈልገውም ይላሉ ስለዚህ መቼ ነው ሞትን የሚሸሸው ስለሸሽህ የምታመልጠው ስለተለከው የምታገኘው ነገር አይደለም እኮ ሁሉም በቀደር የሚሄድ ነው ፈርታ ማንነትን ፈርታ አቂዳን ፈርታ እስልምናን ፈርታ ሐውያን የምታመጣበት ነገር የለም ለቤተሰቦች እንደሆነ ነገም ዛሬም ያለው አላህ ነው አንተ አይደለህም ያለው ስለኛ ትልቅ አስተማሪ ነው ከሰለፎች ውስጥ አንድ ሴት ባሏ ሲሞት አራት ልጆች ጥሎባት ይሏልና ልጆችሽ ባልሽ ልጅ ጥሎብሽ ሄደ እንደው እንዴት ትሆኛለሽ እያለች ጠይቋት ምን ነበር መልሳች ሴት እኔ ባሌ አካል እንጂ ረዛቅ መሆኑን አላቀም ትላለች እኔ ከጌታ የሚመጣልኝ ርዝቅ በሱ ሰበብ እንደሚያበላኝ ያቃለሁኝ ራዚ ግን እንዳልሆነ ምረዳለሁ አለች አካሉ ቢሞት ራዚቁ አልሞተም ነው ሐያው ነው ትላለች የሚያበላው ሰበቡ ቢቀር ራዚቁ ሐያው ነውና መቼም የሚቋረጥ ነገር የለም ነበር ያለችው ይሄው ነው ሐቂቃው ምን ጊዜም ባለቤት አለው ለጉዳዮች ሁሉ አላህን ይዞ ሰው አያፍርም አላህን ይዞ ሰው አይፈራም ሰይድና አሊ ኢብኑ አቡ ጣሊብ እሳቸው ከጀመርኩ እሳቸው ላይ ቆማለሁ ምን ነበር ያሉት አላህ ስራቸው እንደላቸውና
አንድ ሰው መጥቶ ወዳጆቻቸው ብዙ ናቸው ያ አሊ ኢብኑ አቡ ጣሊብ ለርሶ አገልጋይ ለርሶ ኻዲም ለርሶ ዘበኛ ለሁንልዎት ወይም ጋርድ ለሁንልዎት አላቸው ሰይድና አሊ ጋርድ የምትሆነ ከሰማይ ነው ከምድር አሉት የምትጠብቀኝ ከሰማይ ነው ከምድር አሉት ከምድር አላቸው እንደዛ ከሆነ አታስፈልገኝም አሉት ለምን የሰማዩን ማያዝ ከቻልክ ተፈضل አሉት ከምድር ከሆነ ግን ምን ትሰራልኛለህ አሉት እንዴት አላቸው ምክንያቱም ትዕዛዙ ሁሉ ከላይ ስለሚመጣ አንተ ከታች ብትጠብቀኝ ዋጋ የለውም አሉት አላህ ከወሰነው የሚቀር ነገር አለ ስለዚህ ከምንድን ነው የሚፈራው ሰው